ትዝታ ዘአራዳ መምህር አካል ወልድ የአራቱ ጉባኤያት ማለትም መጻሕፍተ ብሉያት፣ መጻሕፍተ አዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት አስተማሪ የተከበሩ ሊቅ ነበሩ። በአጼ ዮሐንስ ዘመነ መንግሥት የወሎ ሐዋርያ ተብለው 41 ዓመት አገልግለዋል። ይዋጓል እንደ ገብርዬ፣ ይማሯል እንደ አካልዬ የተባለላቸው መምህር አካል ወልድ ሰርጽ ወልድ ከዚህ ዓለም በሞት ከተለዩ በዚህ ሰሞን 100 ዓመት ይሆናቸዋል። እኛም በትዝታችን እኚህን ስመጥሩ የአገራችን ሊቀ ሊቃውንት ልናስታውሳቸው አስበናል። ለዚህ ዝግጅት ዋነኛ ዋቢያችን የመምህር አካል ወልድ የሕይወት ታሪክና ቅኔዎቻቸው በሚል ርዕስ በልጅ ዮሐንስ አፈወርቅ ኤስዶሮስ ተጽፎ በአብይ ዮሐንስ ኢንጂነር ተዘጋጅቶ በአዲስ አበባ ዩኒቨርሲቲ ማተሚያ ቤት የታተመ መጽሐፍ ሲሆን ለዚህ መጽሐፍ ባለመብቶችና በዝግጅቱ ለተጠቀምንባቸው ዋቢ መጽሐፍት ባለመብቶች በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። በነገራችን ላይ ልጅ ዮሐንስ አፈወርቅ ኤስዶሮስ የመምህር አካል ወልድ ወንድም የአለቃ እስጢፋኖስ የልጅ ልጅ ናቸው። መምህር አካል ወልድ ከአባታቸው ከመምህር ሰርጽ ወልድና ከእናታቸው እመት መተኮ በኋላም ይቶት ወለተ ኪሮስ ሸዋ ውስጥ መንዝ ግድም ወረዳ ዊታምባቦ በ1824 ዓ.ም ይወለዳሉ። የእናታቸውም አባት አለቃ ወልደ ጊዮርጊስ የተማሩ ሊቅ ሲሆኑ ከመራ ቤት የወጥተው ቆት ጊስ ማርያምን የተከሉና ያቀኑ ናቸው። ከእመት መተኮ የተወለዱት ልጆች 6 ሲሆኑ ከእነዚህ ውስጥ ትምህርት የተማሩት መምህር አካል ወልድና አለቃ እስጢፋኖስ ብቻ ናቸው። ከልጅነታቸው ጀምሮ ትሑት የነበሩት አካል ወልድ ከዕለታት አንድ ቀን ከቤት ወደ ቤተ ክርስቲያን ሲሄዱ አንድ እንግዳ መነኩሴ ከመቃብር ቤት ያረፉ እሄዳለሁ ብለው ተነስተው ጓዛቸውን ሲሸክፉ አይተው ከእኚህ መነኩሴ ጋር እሄዳለሁ ብለው ተከተሏቸው። መነኩሴውም አንተ ልጅ ወዴት ትሄዳለህ ቢሏቸው እርሶ ወደ ደረሱበት ደርሳለሁ፣ ከእንግዲህ ከእርሱ አልለይም አሏቸው። መነኩሴውም ይሁና እግዚአብሔር ያዘዘው ይሆናል ብለው አስከትሏቸው። ከእናት አባታቸው አስፈቅደው ነው ይዘዋቸው ሄዱት የሚሉም አሉ። አካል ወልድ ከመነኩሴው ጋር ተጉዘው ዋድላና ሌላንታ ላይ የደጊት ማርያም ከምትባል አገር ደረሱ። በዚያች ቦታ አባ ጫልቱ የሚባሉ የቅኔ መምህር ነበሩ። የተማሪዎቻቸው ብዛት መጠን አልነበረው ይባላል። ከመምህሩ ጋር አገናኝተው ይህን ልጅ ቅኔ ያስቆጥሩልኝ፣ ምግቡን እኔ እየፈለግኩ አመጣለሁ ብለው ትተዋቸው ሄዱ። በየጊዜውም ምግባቸውን እያመጡላቸው መማር ጀመሩ። ተማሪዎቹ ይሄ ልጅ እንደ ልጅ ከልጆች ጋር አይጫወትም፣ ከትምህርት በቀር ሌላ ነገር አያውቅም፣ ያሳዝናል እያሉ ይወዷቸዋል። ለምነው የሚያመጡትንም እየከፈሉ ይሰጧቸው ነበር። የአባ ጫልቱን አገባብና ቅኔ ጠንቅቀው ካወቁ በኋላ ወደ መሃል ዋድላ የቅኔ አገባብ የሚያውቁ ሰው ነበሩና ወደ እሳቸው ሲሄዱ የአባ ጫልቱ ተማሪ ሁሉ እሳቸውን ተከትሎ ሄደ። ሰው የመሰብሰብ ሀብት ከዚያ ጀምሮ የተጀመረ ነበር። ከዚያ በኋላ የቅኔ አገባብ መምህር አለ ከተባለበት ሁሉ በመቄትም በላስታም እየሄዱ ቅኔውን ከናገባቡ ጠንቅቀው ተማሩ። በኋላም ብዙ ቅኔ ተማሪ አስከትለው ጎንደር ገብተው ዮሐንስ ወልደ ነጎድጓድ ተቀመጡ። በዚያም የተቀመጡበት ምክንያት ሸዋ ሰው የሚያውቁና ቅኔ የሚያስተምሩ ሊቅ ነበሩና ልዩ ነገር ባገኝ ይቀጽላለሁ ብለው ነው። ነገር ግን እኒያ መምህር እኔ ልታስተምረኝ መጣህ እንጂ እኔ መቼ እንዳንተ ተምሬያለሁ ብለው እንደገና የመምህር አካል ወልድን አገባብ ይቀጽሉ ጀመር። የቅኔውንም ዘረፋ ለሳቸው ለቀቁላቸው። በጎንደርም ውስጥ በየአድባራቱ ያለ የቅኔ ተማሪ ሁሉ መምህሩን እየተወ ከሳቸው ዘንድ ገባ። ቅኔ ለሚፈልግ ቅኔ በብዙ ልዩ ልዩ መንገድ ይዘርፉለታል። አገባቡንም ለሚፈልግ የየቤቱን አገባብ እየለዩ ያሄዱለታል። የጎንደር ሊቃውንት የቅኔውን አስተካክና ገጸ ንባቡን ያሳምሩት ነበር። እሳቸውም ያንን እያስመሰሉ እያስበለጡም ይቀኙ ነበር። ከዚያ በኋላ ከዮሐንስ ባታ እየተመላለሱ መጽሐፍት ነቢያትን ቀጸሉ። ኋላም አጣጣሚ ሚካኤልና
الفين غورغيس يهدس نايلك أونت بزوجواه تزرقتون ببرنا كزيا جبتو يلعب تهدسن كممهر جبرمتين يتعجب تهدسن كممهر إسدروس مسافة من قصاتن كممهر حليب كممهر عبتو فتحنا جستن كلك عمد صرو لك أونتن مكسل جمرو سيات أمم كدموع أنتون دم يكلس نونجي بمجمرة عندما ياتنا أن برم የመምህር አካል ወልድ እናት እማሆይ ወለተ ኪሮስ መትመተቆ ባላጨው መምህር ሰርጾ ወልድን ልጄና አካል ወልድን ካልተማርክ ይያልክ እየደበደብከው ሀገር ያስወጣው አንተ ነህ ጎንደር ሄዷል ይባላል እንጂ መኖሩም መሞቱም አልታወቀ ሄደህ አንድ ቁርጥ ነገር ካላስተዋወከኝ እዚ ቤት አልኖርም ብለው ስላስጨነቋቸው በቅሏቸውን ጭነው መምህር ሰርጾ ወልድ ጎንደር ሄዱ ከዚያም ሲደርሱ አካል ወልድ የሚባል ተማሪ ታውቃላችሁን ብለው ጠየቁ ሰዎቹም ባለጉባኤ መምህር ይሆናል እሱ እንደሆነ ብለው መለሱላቸው ባለጉባኤ ከሆነ እሱ አይመስለኝም ቢሆንም እዚያ ድርሱኝ ብለዋቸው ቢያዩዋቸው እሳቸው ናቸው ስማዋቸው ተላቅሰው ቤት ገብተው ካረፉ በኋላ እናት አስቸግራኝ ባገኘህ ጄሌድ ነው የመጣሁት አሁን ተነሳ እንሂድና አይታት መልሳለህ ብለው ያዟቸው መምህርም አሁን መሄድ አልችልም በእንደዚህ ያለ ወርና ቀን እመጣለሁ ብለው ቃል ሰጥቷቸው አጼ ቴዎድሮስም ዘንድ ወስደው አባቴ እኔም ፍለጋ ከመንዝ ድረስ መጥቷል ቀርበው ጅንሱልኝ ብለው አመልክተው ንጉሱም በቅሎና ሙሉ ልብስ ሰጥቷቸው ተመለሱ ከልጃቸውም ጋር ተሰነባብተው መንዝ መጡ ባለቤታቸው ግን ብቻ መመለስህ ልጄ ቢሞት ነው ብለው አልቅሰው ነበር በቀጠሮ ሊመጣ ተነጋግረን ነው ብለው አሳመኗቸው መምህርም በቀጠሮ ቀን ስለመጡ ታላቅ ደስታ ሆነ በሚመለሱበት ጊዜ የቀሩት ወንድሞቻቸው ትልልቆች ስለሆኑ የትምህርት ጊዜ አልፎባቸዋል በማለት እነሱን ትተው የመጨረሻ ታናሽ ወንድማቸውን እስጢፋኖስን በኋላ አለቃ ይዘው ተመለሱ ቅኔውንም መጻሕፍትንም እንዲማሩ አደረጉ ሁልጊዜ ከቅኔ ማህሌት ባለመለየት ቅኔውንም የየቤቱን እየለዩ ሲነግሯቸው ጎንደሮች እኛ ሥራ አድርገን ያዝነው እንዲጠንቅቀን አናቆም እያሉ ይገረሙ ነበር ባደራረሱም ጊዜ ቅኔ ሲጀመር በመጀመሪያ መልካም ተማሪ ተመርጦ ሲቀርብላቸው ወደ መምህር ገሌ ወደ አለቃ ገሌ ቅረብ ይላሉ እንጂ እኔ በልጣለሁና በፊት ልጀምር አይሉም መምህራኑ ግን እሺ አይሏቸውም ነበር ቅኔም ሲቀኙ የባሉን አስመስለው በሚመጣው ዘመን የሚደረገውን ሁሉ በሚስጥር ይናገራሉ ሲፈቱም በባሉ ብቻ ይፈታሉ እንጂ ሌላውንም ሚስጥር አይናገሩም ብልብሎች ሊቃውንት ግን ይህ ቅኔ ነገር አለበት እያሉ ያጠኑታል ያ ነገር በመንፈቅም ቢሆን በአመትም ቢሆን ይደርሳል ከቅኔውም ጋር ልክ ሆኖ ይገኛል ኑሯቸው በንጽህና በቅድስና በጸሎትና በትህትና ሲሆን ነገሩ ሳይሰወራቸው እያወቁት እንዲያለ ዘመን ሊመጣ ነው እንዲያለ ነገር ሊደረግ ነው የማለት ልምድ የለባቸውም ብርቱ ነገር የሆነ እንደሆነ ምህላ ብትይዙ ዳዊት ብትደግሙ መልካም ነው ይላሉ እንጂ ሌላ ነገር ከቁም ነገር በቀር ካንደበታቸው አይወጣም የአይቅ መነኩሴ የቅዳሜ ስዑር ዕለት ከቤተ ክርስቲያን ተቀምጠው አባ ገብረ ማርያም የሚባሉ የዋልድባ መነኩሴ መጽሐፈ መነኮሳት ከሌላ ቤት ቀጽለው ኑሮ በኋላ ከጌታ መምህር አካል ወልድ ሲያደርሱ እንዲህ አሉ ብራና በማገላበጥ በከንቱ እንደክማልን እንጂ መጽሐፈ መነኮሳት ማለት እሳቸውን ሰውነታቸውን ሁሉ ጊዜ መመልከት ነበር አነጋገራቸው አስተያየታቸው አካሄዳቸው አለባበሳቸው ለመነኮሳት ሌላም ትምህርት ያስፈልግም ነበር እያሉ ሲያደንቁ ሰው ሁሉ ይገረም ነበር ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ይህን አድናቆት የተናገሩት አጼ ቴዎድሮስ ናቸው ይባላል ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ ድረስ በነገሥታቱ ቤተ መንግሥት ተከብረው ብቻ ሳይሆን በመላው ኢትዮጵያ ታውቀውና ተደንቀው የኖሩት የ19ኛው ክፍለ ዘመን ካፈራቸው ኢትዮጵያ ሊቃውንት አንዱና ግንባር ቀደም የሆኑት መምህር አካል ወልድ ሰርጾ ወልድ መንፈሳዊ ክርክር በተነሳ ቁጥር ለምስክርነትና ለዳኝነት እየተመረጡ የዳኙ ያስታረቁ ያለመግባባት ቋጠሮችን የፈቱ ያስተካከሉ ታላቅ ሰው ነበሩ
መምህር አካልወልድ ከአጼ ቴዎድሮስ ጋር የተገናኙት ከሌሎች ሊቃውንትና ካህናት ጋር ሆነው በደብረ ታቦር ነበር። በዚያው ሰሞን አንድ ቀን አጼ ቴዎድሮስ በዙፋን ችሎት ተቀምጠው ሲፈርዱ አንዱ ነፍሰ ገዳይ ቀረበላቸው። እንደ ዛሬ ወንጀለኛ መቅጫና ፍትሐ ብሔር ሕግ ባልነበረበት በዚያ ዘመን የጥንቱ የኢትዮጵያ ፍርድ የሚመራው በፍትሐ ነገሥት ነበር። ታዲያ አጼ ቴዎድሮስ የገደለ ይሞታል የሚለውን የፍትሐ ነገሥት አንቀጽ አውጡልኝ ሲሉ ሊቃውንቱን ይጠይቃሉ። ሌሎቹ ሊቃውንት ግማሹ አንገቱን ሲያቀረቅር፣ ግማሹ እርስ በርስ ሲተያይ፣ የተቀረው ሲንሾካሾክ መምህር አካልወልድ ወዲያው ቀበል አደረጉና አንቀጹን አውጥተው አቀረቡ። አጼ ቴዎድሮስ ይማሯል እንደ አካልዬ፣ ይዋጓል እንደ ገብርዬ ያሉት በዚህ ጊዜ ነው የሚሉ አሉ። ከዚህ በኋላ ዝናቸው እየገነነ ሄደ። የቅኔ መጻሕፍት ተማሪ ከየትም ይጎርፍላቸው ጀመር። አንድ ጊዜ ደግሞ አጼ ቴዎድሮስ የሃይማኖት ክርክር ጉባኤ አድርገው ነበር። የሚከራከሩት ክርስቲያኖችና ሙስሊሞች ነበሩ። የቤተ ክህነት ተጠሪ መምህር አካልወልድ ነበሩ። አጼ ቴዎድሮስ ለሁለቱም ወገን አንድ ሰንጋ ላኩላቸው። ማን የባረከውን ማን ይበላል ተባብለው ተፋጠጡ። በዚህን ጊዜ መምህር አካልወልድ ግድ የለም አያከራክርም፣ ሐጂ በዕድሜ እርሶ ከኔ ይበልጣሉ፣ እርሶ ይረዱ ይላሉ። ከብቱ ከታረደ በኋላ ከሁለት ተካፍለው የክርስቲያኑን ድርሻ እርሳቸው ባረኩት። ከመባረኩ እንጂ ከእርዱ አይደለም ሲሉ ነው። አጼ ቴዎድሮስ ይማሯል እንደ አካልዬ ያሉት በዚህ ጊዜ ነው የሚሉም አሉ። መምህር አካልወልድ በጎጃም ፍኖተ ሰላም ወረዳ ሰፊ ጉባኤ ዘርግተው ሲያስተምሩ አጼ ዮሐንስ የቦሩ ሜዳ ሥላሴን ቤተ ክርስቲያን ተክለው እባክዎ መጥተው እልቅናውን የያዙልኝ ብለው ለመኗቸው። ለጊዜው ሹመቱን ለመቀበል አልፈቀዱም ነበር። በኋላ ግን መላልሰው ደብዳቤ ስለ ጻፉላቸው ተማሪዎቼ የዕለት ተስፋ ሲያገኙ ትምህርታቸውን በትጋት ይቀጥላሉ በማለት እልቅናውን በመቀበል ትልቁን ጉባኤያቸውን ዘረጉ። መምህር አካልወልድ ከመምህርነታቸውና ከእውቀት አባትነታቸው በላይ የተለያዩ የሃይማኖት ክርክሮች በተነሱ ቁጥር የባላባቶች ቅራኔዎች ወደ ግጭት ሊጋበዙ ባሉባቸው ወቅቶች ሁሉ በመሸምገልና በመዳኘት ትልቅ አስተዋጽኦ አድርገዋል። በአጼ ዮሐንስ ዘመን በብዛት ይነሱ የነበሩት የሃይማኖት ክርክሮች ነበሩ። አጼ ዮሐንስ የክርስትና ሃይማኖትን ለማስፋፋት በሚያደርጉት ጥረት አንዳንዴ ኃይልና ጉልበት ሲጠቀሙ፣ መምህር አካልወልድ እያረጋጉ አያሌ ሙስሊሞችን ከአጼ ዮሐንስ ቁጣ ታድገዋል። በአካባቢያቸው ካሉ ሙስሊሞች መካከል አካልወልድ መጀን የሚሏቸው እንደነበሩ ይነገራል። አለቃ ተክለ ኢየሱስ የኢትዮጵያ ታሪክ በሚለው መጽሐፋቸው አጼ ዮሐንስም ይሆን መስሎት እስላምን ሁሉ በአዋጅ ሰብስቦ የግድ ቁረቡ እያለ አልቆርብም ያለውን በሰይፍ ቀጣው፣ ኋላ ግን ከመጠምጠም መማር ይቅደም የሚባል ተረት አለ ብሎ መምህር አካልወልድ በፊት ማሳመን አይሻልም ሲል ለአጼ ዮሐንስ ነግሮ ቀረ ብለው ጽፈዋል። አካልወልድ መጀን መባላቸው አለብልሃት አልነበረም ማለት ነው። መምህር አካልወልድ በአገር ሽማግሌነታቸው የተለያዩ ወገኖች በማስታረቅ የታወቁ ነበሩ። ለምሳሌ አጼ ዮሐንስ አጼ ምኒልክን ሊወጉ ወደ ሸዋ በመጡበት ጊዜ ካስታረቋቸው ሽማግሌዎች አንዱ ነበሩ። እንዲሁም ደግሞ የትግሬው ራስ መንገሻ በሸፈቱበት ጊዜ አጼ ምኒልክ እንዲያስታርቋቸው ከተላኩት የአገር ሽማግሌዎች መካከል መምህር አካልወልድ አንዱ ነበሩ። አጼ ዮሐንስ ካለፉ በኋላ በ1891 ዓ ም የትግራዩ ራስ መንገሻ ለአጼ ምኒልክ አልታጠቅም ብለው አመፁ። የእርስ በርስ ጦርነት እንዲቀርና በከንቱ ደም እንዳይፈስ ያደረጉትን ጥረት ጸሐፊ ትእዛዝ ገብረ ሥላሴ እንደዚህ ጽፈውታል። ከዚህ በኋላ የትግሬው ገዢ ራስ መንገሻ ካልነገስኩ ብሎ ተቀይሞ እንግዲህ እኔ መምጣት አይሆንልኝም ለዘመቻ ሰው ሰዳለሁ ብሎ ላከ። ንጉሡም በትሕትናና በፍቅር ከእቴጌ ጣይቱ ጋር የሚኖሩትን መነኮሳት መምህር ዜናን፣ መምህር ፈቃደን፣ መምህር አካልወልድ ሰርጾልድን፣ የሐይቁን መምህር አባ አምደ ሥላሴን፣ የግሸኑን ግራጌ ታውቤንና አባ ወልደ ገብርኤልን፣ እነዚህን መስቀል አስይዘው የትግሬን ሁሉ አድባራት ይዛችሁ እኔ በድዬህ እንደሆነ ማረኝ ይቅር በለኝ ብላችሁ መስቀል ተሸክማችሁ ውደቁና አስታርቁኝ ብለው ላኩበት ብለው ጽፈዋል። እነ መምህር አካልወልድም ይህ የእርስ በርስ ጦርነት እንዲቀር
ትልቅ አስተዋጽኦ አበርክተዋል። መምህር አካል ወልድ መንግሥትንና ሕዝብን ለማቀራረብ የሕዝብን ቅሬታ ሮሮ ለመንግሥት በማቅረብ መፍትሄ ይፈልጉ ነበር። ለምሳሌ አጼ ምኒልክ መንገድ ለመሥራት የመንገድ ግብር አውጥተው ነበር። ሕዝቡ ገንዘብ እንዲያወጣም አዋጅ ታወጀ። አዋጁም በአንድ ከብት አንድ ብር እንዲያወጣ ነበር። ገንዘብ ማውጣት እንደተጀመረም በመዋጮ አዋጅ ሕዝቡ መማረር ጀመረ። ይህንንም የሕዝቡ መማረር የወሎ መምህር አካል ወልድ ለምኒልክ ገልጸው ጻፉላቸው። ምኒልክም የሚከተለውን መለሱላቸው። ይድረስ ከመምህር አካል ወልድ፣ ስለ ምድር ባቡር ሥራ ገንዘብ አውጡ ባልነው ሰው አለቀሰ ብለው የላኩብኝ ደብዳቤ ደረሰኝ። የአገራችንማ ሰው ምን እውቀት አለው? ደርቡሽ ቢመጣ ከደርቡሽ ጋር ሆኖ ይወጋናል፣ ፈረንጅ ቢመጣ ከፈረንጅ ጋር ሆኖ ይወጋናል። እኔ ግን ለአገራችን መጠበቂያ ብዬ ነው እንጂ እኔ ሊሄድበት ሰው ላመላለስበት አይደለም። ደግሞም የወሎን የቤጌምድርን ሰው አጼ ዮሐንስ እንኳን ከብቱን የብሔር ልጁን ሳይቀር እየወሰዱ እኔም ስመላለስ ያን ያህል እየተዘረፈ ይኖር አልነበረምን? ዛሬ ያን ሁሉ መከራውን ረሳውና ለአገራችን ጥቅም ይሆነናል ብለን በጭራ አንድ ብር አውጣ ብንለው በዚህ መመረሩ እጅግ የሚገርም ነው። እንኳን በአስር በአስራ አምስት ዓመት እንዲያውስ በዓመት በዓመቱ ለንጉሥ ግብር አይገባውምን? ይህስ ከእንቅልፌ ለምን ቀሰቀሳችሁኝ እንደ ማለት ያለ ነው እንጂ በጭራ አንዳንድ ብር አወጡ ቢባል የሚጎዳ ሆኖ አይደለም። በተረፈ ሌላውን ነገር ሁሉ ከተጌ ደብዳቤ ያገኙታል። ታኅሳስ 29 ቀን 1900 ዓ.ም ተጻፈ። ከአጼ ምኒልክ በኋላ የልጅ ኢያሱ ወራሴ መንግሥት እንደራሴ የነበሩት ራስ ቢትወደድ ተሰማ የመንግሥቱን ሥልጣን ከተጌ ጣይቱ አስለቅቀው እጃቸው ካገቡ በኋላ ሹምሽር እያደረጉ ይሠሩበት ጀመር። በ1902 ዓ.ም ራስ ወሌ ብጡል በእህታቸው በተጌ ጣይቱ ላይ የተደረገውን በደልና የልጃቸውን የራስ ጉግሳን መታሰር በሰሙ ጊዜ ክፉኛ አዘኑ። ከዚህም በቀር ራስ ወሌና ራስ ሚካኤል ከድሮ ጀምሮ በግዛት ድንበርና በክብር ተወዳዳሪነት ይጋጩ ነበርና አሁን ልጅ ኢያሱ ወራሴ መንግሥት በሆኑበት ዘመን ራስ ሚካኤል ጥቃት ያደርስብኛል የሚል ስጋት ነበረባቸው። ስለዚህም ራስ ሚካኤልን ለመውጋት ጦር መሰብሰብና ማሰለፍ ጀመሩ። እንደ ራሴው ራስ ቢትወደድ ይህን ሲሰሙ ጦር ከመላክ በፊት ጉዳዩን በሰላማዊ መንገድ መፈጸምና ጠቡን ማብረድ እንደሚሻል ስላሰቡ ከእቴጌ ጣይቱ ጋር ስለ ሰላም መላላክ ጀመሩ። ራስ ቢትወደድ ተሰማ ለእቴጌ ጣይቱ የላኩት ማስታወሻ ቀድሞውኑ ወደ ራስ ወሌ ይላኩ እያልኩ የምናገረው ይህንኑ ፈርቼ ነው። እቴጌ የምልክት ቃል ጨምረው ካላኩባቸው በቀር ሰውና ሰዋቸው አምባሰል ላይ ወርዶ ሰፍሯል። እኔም ወደ ራስ ሚካኤል እያማጠንኩ ቤቶ መጥተው ይውጎ እንጂ አርፈው ይቀመጡ እያልኩ ልካለሁ። የሁለቱም ሞት ጉዳታችን ነው። በስልክም ምልክት ያለው ነገር ይላኩባቸው። እቴጌ ጣይቱም ለራስ ሚካኤልና ለራስ ወሌ እንዲረጋጉ እንዳይዋጉ ደብዳቤ ሲጽፉ ለመምህር አካል ወልድም እንዲሸመግሉ ደብዳቤ ልከዋል። የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ። ይድረስ ከመምህር አካል ወልድ። ሕመሞን እንደምን ኗል? ዛሬስ አልተሻሎትም? እኔም በእግዚአብሔር ቸርነት ጤናዬ ደህና ነኝ፣ ምንም የለብኝም። ነገር ግን በራስ ሚካኤልና በራስ ወሌ መካከል የገባውን ሰይጣን እንደ ወትሮ በጣም ጠንክረው ክንፉን ሰብረው እንዲያስማሙልኝ ይሆን። አደራዋን አባቴ፣ ለሁሉም ነገር እርሶን የሚረዱ የሚስማሙ ሰዎች የማዕዶት ሰኞ ተነስተው ይመጣሉ። ሚያዝያ 21 ቀን 1902 ዓ.ም ተጻፈ። ህዳር 2 ቀን ረቡዕ ጉባኤ ተካሄደና ዛሬ ራሴን ከብዶኛል፣ ነገሩን አላቀውም አሉና ሳይሰራ ቀረ። ሮብ ለሐሙስ በጣም አሟቸው አደረ። ጉባኤውም ሳይካሄድ ቀረ። ከቤተ ክርስቲያን መሄድም ቀረ። አንድ ልጅ ሐሙስ ቦሩ ሲገሰግስ ሄዶ ዛሬ ጌታን አሟቸው አደረ፣ ጉባኤውም ሳይካሄድ ቀረ ብሎ ቢያወራ አንድ ጊዜ ዳር እስከ ዳር ተሰማና ሁሉም ቆላ ወርደው ተቀመጡ። ይህን ነገር ፈርተነው ነበር፣ የፈራነው ነገር ሆነ እያለ በውጪ ሥራ እሠራለሁ እያለ ልብሱን ከቤት ያኖረ ተመልሶ ልብሱን ሳያነሳ እየተሯሯጠ ሐይቅ ወረደ። በኋላም ሽማግሌውም ባልቴቱም እያዘገመ መንገድ ጀመረ።
የሁሉ የሚሄድበት ምክንያት ከታመሙ ሽማግሌ ናቸውና በሽታውን አይችሉትም፣ በቶሎ ይሞታሉ። ከሞቱም እዚያው ሐይቅ ይቀበሩብናል። በሕይወታቸው ደርሰን ጫማቸውን እየሳምን እንሰናበታቸዋለን እያለ ነው። እንዲህ አድርጎ ወርዶ በባሕሩ ዙሪያ ሰፈረ። ይህንን ሰው ሁሉ የጌታን መታመም ሰምቶ አንድ አልቀረም። ከቦሮ የመጣ ሰው እንዳይቸግር በአልጋ ቦሮ አውጥተን ብናስታምም ይሻላል ቢሏቸው፣ ደግ ነው አውጡኝ አሉ። ቦሮ አውጡኝ ማለታቸውን በባሕር ዳር የሰፈረው ሕዝብ ቢሰማ ቦሩ ቢወጡ ሞት የሚቀርላቸው ይመስል በእልልታና በጭብጨባ ደስታውን ገለጸ። ወዲያው ከሌሊቱ አንድ ሰዓት በአልጋ አድርገው ከባሕሩ ዳር አውርደው ወደ ታንኳ እናወጣለን ሲሉ ሐይቆች መከሩና ልጆቻቸው እናንተ ብቻ ናችሁን? እኛስ ልጆቻቸው አይደለንምን? ሐይቅስ ቦታቸው ሳይሆን ቀርቶ ነውን? በሚያርፉበት ጊዜ አውጥታችሁ የምትወስዱ አሉና፣ አናስወስድም አሉ። ከቦሮ የወረደው ሕዝብ እንኳን ስሳቸው አውጡኝ እያሉ ባይሉም እናንተ ከልክላችሁ አታስቀሩም እያሉ ቢጣሉ አባ እምነቱና መምህር ገብረ ማርያም አሁን እሳቸው አንደበታቸው አልተያዘ ብንጠይቃቸው ይነግሩን የለምን ብለው ቀረብ ብለው አባታችን ቦሮ ያሉት ልጆችና ሐይቅ ያሉ ልጆቹ እንወስዳለን በማለት አናስወስድም በማለት ተነጋገሩ። እርሶ እንደምን ይሁን ይላሉ ብለው ቢጠይቋቸው ጌታም እኔ ከዚህ ብታመም ፈቃዴ ነበር፣ ግን እናንተ እንደምታውቁት የእኔ ሰው ብዙ ነው። አሁን መታመሜን የሰማ አንድ ሰው አይቀርም፣ መጥቶም ከባሕሩ የሰፈረው ብዙ ነው አሉ። አሁንም ያውጡኝና ቁርጥ ሲሆን መልሰው ያመጡኛል አሏቸውና ሐይቆች ዝም አሉ። እሳቸውንም ከሁለት መቶ የሚበልጥ ሰው በአልጋ አድርጎ ሸክሙ ለእኔ ያልደረሰኝም ለእኔ ያልደረሰኝም እያለ እየተሻማ ሲነጋ ቦሩ ቤታቸው ገብተው አሳርፈዋቸው ሳለ አሁን ወዴት ደርሰናል ብለው ይጠይቁ። የቦሩ ቤታችን ገብተን ከአልጋው ላይ ነው የተገኙት አሏቸው። ከቤት አድርሳችሁኛልንም ብለው ያመጣጣቸውን ነገር አደነቁና እኔስ እንደ ኤልያስ በደመና መጣሁ፣ እናንተ ግን ይናጽብናል ስትሉ የቱን ያህል ተቸግራችሁ ይሆን? እግዚአብሔር የድካማችሁን ዋጋ ይክፈላችሁ ብለው መረቋቸው። እንግዲህ መጋረጃ አትጋርዱ፣ ሰውን አትከልክሉ፣ ከሐይቅ አውጡኝ ያልሁት ሰው እንዲያይን ብዬ ነው አሉና ሰው እንደ ልቡ እየገባ እግዚአብሔር ይማሮ ሲላቸው አሟቸው ሳለ በግድ እየተጽናኑ ተሽሎኛል፣ እግዚአብሔር ይመስገን ይላሉ። እንዲህ እያሉ አንድ ቀን ሲያማቸው፣ አንድ ቀን በጎ ሲሆኑ ማክሰኞ ማታ ደረሱ። ይህ ሁሉ ሲሆን አንደበታቸው ከጸሎት አያቋርጥም ነበር። መቼም በዚህ ዓለም መንፈሳዊ ሥራ ቢሠራ ምንም የሰው ፍቅር ቢኖር ከሞት አምልጦ መቅረት የለምና በ1912 ዓ.ም ህዳር 9 ቀን ረቡዕ በአራት ሰዓት በተወለዱ በ88 ዓመት ከሁለት ወር ከ9 ቀን አረፉ። እኛም ስለ አገራችን ታላቅ መምህርና በተለይ በሽምግልናና በዳኝነት ትልቅ አስተዋጽኦ ስላበረከቱት መምህር አካለወልድ ሰርጸወልድ ያዘጋጀነውን በዚሁ እናበቃለን።